ጨው ውሃ ሊቀዳ ሄዶ በዛው ቀራሉ። ውድ ነገር ያለ ቦታው ርካሽ ነው። ሁልጊዜም ከማይገባንና ከማይመጥነን ሰው እና ቦታ ከዋል እንደ ጨው ሟምተን መጥፋታችን የማይቀር ነው። ራሳችሁን ሁኑ። መቀየር ከማይፈልግ ሰው ጋር አትታገሉ። ራሳችሁን መስላችሁ ኑሩ እንጂ ሌላውን እመስላለሁ ስትሉ ራሳችሁን እንዳታጡት ተጠንቀቁ። በሰበብ አስባቡ መለየት የሚፈልግን ሰውን አጥብቆ መያዝ ትርፉ የልብ ስቃይ ነው። ህመም ለማይገባው ሰው የህመምህን ልክ አትንገረው፣ ስለማይረዳ የባሰ ያሳምምሃል። ችግርህን ለማይረዳ ሰው ችግርህን ማካፈል ትርፉ ራስህን ለሐሜት ማጋለጥ ነው። ሰዎች ተቀየሩብኝ አትበል። ተደብቆ የቆየው ማንነታቸውን አወቅከው እንጂ የከብት አመሉ በዕለቱ የሰው አመሉ በዓመቱ ነውና አትገረም። በዚህ ዓለም በማንም ላይ ሙሉ በሙሉ ጥገኛ አትሆን። ምክንያቱም ጥላህ እንኳን ሲመሽ ይሸሽሃል። በማንም ላይ አትፍረድ። በዚህ ጊዜ ሁሉም ሰው የራሱ ሕይወት ሩጫና ፈተና አለበትና ለራስህ ኑርለት እንጂ በማንም ላይ ጣትህን አትቀስር። ለመፍረድ አትሩጥ። ከፈጣሪ በቀር ማንንም ተስፋ አታድርግ። የሰው ልጅ ለሚፈልገው ነገር ተአምረኛ፣ ለማይፈልገው ነገር ደግሞ ሰበበኛ መሆኑን አትርሳ። በፈተና ጽና እንጂ አትሰበር። አስተዋይ ሰው ተስፋ የሚያስቆርጥ ፈተና ሲገጥመው ፈጣሪ ሆይ ምን ልታስተምረኝ አስበህ ነው ይላል። ፈተና መልካም ነው፣ ክፉንና ደጉን ያስተምራል። ፈተና ሁለት ነገር አስተምሮን ያልፋል። አንድ ጊዜያዊ ወዳጆችን አጣርቶ አስወግዶልህ ያልፋል። ሁለት ሁሉም ነገር ጊዜያዊ መሆኑን አስረድቶ ያልፋል። በዚህ ዘመን ከራስህና ከፈጣሪ በላይ ላንተ ማንም ግድ አይሰጠውምና ዘመንህን በማስተዋል ኑረው። ራስህን በራስህ ደስተኛና ሰላማዊ አድርገህ ኑር። ነገር ግን አንተ ማንም አትግፋ፣ ለማንም መሰላከን አትሁን። ቢያንስ ለአንድ ሰው የደስታና የሳቅ ምክንያት ሆነህ ለማለፍ ትጋ እንጂ ለራስህ ፍላጎት ስትል ማንንም አትጉዳ። ሲበዛም ራስ ወዳድ አትሁን። ሰው የመሆንህ ትልቅ ምስጢር ከራስ ባለፈ ኑረህ ለማለፍ መቻል ነውና። የዘገየ ተስፋ የከበረ ቀን አለውና እንበርታ። ፍቅር፣ ሰላም እና ደስታ በያላችሁበት ተመኘው።